የእግዚአብሔር ጸጋ ከሁላችሁ ጋር ይሁን። የአምላካችን የእግዚአብሔር ስም ብሩክ ይሁን። የእግዚአብሔር ስም የተመሰገነ ይሁን። ቅዱሳን ባላችሁበት ስፍራ ሁሉ የክርስቶስ ኢየሱስ ጸጋ ከሁላችሁ ጋር ይሁን። ኢየሱስ ክርስቶስ ትናንትናም ዛሬም እስከ ለዘላለም ያው ነው። ዛሬ የእግዚአብሔር ቃል የምናይበት ጊዜ ይሆናል። በሉቃስ ወንጌል ምዕራፍ 18 ከቁጥር 1 እስከ 8 ያለውን አነባለሁ። ሉክ ቻፕተር 18 ቨርስ 1 ትሩ 8 ሳይታክቱም ዘወትር ልጸልዩ እንዲገባቸው ምል ሳይታክቱም ዘወትር ልጸልዩ እንዲገባቸው ምል ምሳሌ ነገራቸው እንዲህ ሲል፣ በአንዲት ከተማ እግዚአብሔርን የማይፈራ ሰውን የማያፍር አንድ ዳኛ ነበረ። በዚያችም ከተማ አንዲት መበለት ነበረች። ወደ እርሱም የመጣች ከባለጋራዬ ፍረድልኝ ትለው ነበር፣ አያሌ ቀንም አልወደደም። ከዚህ በኋላ በልቡ ምንም እግዚአብሔርን ባልፈራ ሰውንም ባላፍር ይች መበለት ስለምታደክመኝ ሁልጊዜም እየመጣች እንዳታውከኝ እፈርድላታለሁ አለ። ጌታም አለ፣ አመፀኛው ዳኛ ያለውን ስሙ። እግዚአብሔርን ኪያስ ቀንና ሌሊት ወደ እርሱ ለምጨው ለምታገሳቸው ምርጦቹ አይፈርድላቸውምን? እላቸዋለሁ ፈጥኖ ይፈርድላቸዋል። ነገር ግን የሰው ልጅ በመጣ ጊዜ በምድር እምነትን ያገኝ ይሆን ይላል። የእግዚአብሔር ስም የተመሰገነ ይሁን። ጸልየን የገባችሁ ወገኖች እግዚአብሔር አብዝቶ ባረካችሁ። ኑሬ ሰላም ላንተ ይሁን። የእግዚአብሔር ፍቃድ ሆኖ ዛሬ የእግዚአብሔርን ቃል ሼር እንዳደርግ ጊዜ አግኝቻለሁ። እድሉን የሰጠኝ እግዚአብሔር ስሙ የተመሰገነ ይሁን። ጸልየን ወደ ቃሉ እንሄዳለን። እግዚአብሔር አምላካችንና አባታችን ሆይ በኢየሱስ ክርስቶስ ስም ተባረክ። በዚህን ሰዓትና ጊዜ በቃልህ ተናገረን፣ ቃልን ተርትርልን፣ ያስተምራቸው ዘንድ መልካሙን መንፈስን ሰጣችሁ ተብሎ እንደተጻፈ የሚያስተምረን መልካሙ ያንተ መንፈስ በኢየሱስ ስም ሰጠን። የቅዱሳንን አእምሮ ተቆጣጠር። ይህንን ቃል የሚሰሙ ሁሉ የተባረኩ የተለወጡ ይሆኑ። የእግዚአብሔር ሐሳብ በሕይወታቸው ይገለጥ። በሰማያት የተወደደ ቅዱስ ያንተ ሐሳብ በኢየሱስ ክርስቶስ ስም በዚህ ፕሮግራም እንዲፈጸም እጸልያለሁ። የእግዚአብሔር ሐሳብና ፍቃድ፣ በሰማያት የተወደደ ያንተ ቅዱስ ሐሳብ በሰው ሕይወት ውስጥ እንዲከናወን እጸልያለሁ። አንተ ያልከው ብቻ ይሁን። የዲያብሎስ ሐሳብ በኢየሱስ ስም ይፍረስ። አስደናቂው ያንተ ክብር በኢየሱስ ስም ይገለጥ። በመንፈስ ተናገረን። ያስተምራችሁ ዘንድ መልካሙ መንፈስን ሰጣችሁ ተብሎ እንደተጻፈ የሚያስተምረን መልካሙ ያንተ መንፈስ በኢየሱስ ስም ይሰጠን። አስተማሪ አንተ ነህ፣ አዋቂ አንተ ነህ፣ ብርቱ አንተ ነህ፣ ክንደ ብርቱ አንተ ነህ፣ ኃያል አምላክ አንተ ነህ፣ ዘላለም አምላክ አንተ ነህ። አንተ ብቻ ክበር፣ አንተ ብቻ ተመላለስ። ታላቅነት በኢየሱስ ስም ይገለጥ። በምትወደው በውድ ልጅ በናዝረቱ በኢየሱስ ስም አሜን። ደግሜ ሰላም እላችኋለሁ። ዛሬ በሉቃስ ወንጌል ላይ ስለ አንዲት መበለት ነው። ያው ርዕሱ ግን የሰው ልጅ በመጣ ጊዜ እምነትን ያገኝ ይሆን ይላል። የሰው ልጅ በዚህ ስፍራ የተገለጸው ያው ጌታ ኢየሱስ ክርስቶስ ፍጹም አምላክ ፍጹም ሰው እንደሆነ የእግዚአብሔር ቃል በተለያዩ ስፍራ ይነግረናል። የሰው ልጅ ያለው ቲፒካሊ ወይም ደግሞ የተጠቀመው የእግዚአብሔር ልጅ የናዝረቱ ኢየሱስን ለማለት ነው። ምክንያቱም እግዚአብሔር ጌታ ኢየሱስ ክርስቶስ ፈጽሞ ሰው ነበር፣ ፈጽሞም አምላክ ነው። የሰው ልጅ በመጣ ጊዜ እምነትን ያገኝ ይሆን አለ። የዛሬው ርዕስ በዛ ላይ ነው። ግን ከዛ በፊት ሳይታክቱም ዘወትር ልጸልዩ እንዲገባቸው ምን ምሳሌ ነገራቸው ይላል። ሁልጊዜ ጌታ ኢየሱስ ክርስቶስ አፉን በምሳሌ ይከፍት ነበር። ከተናገሩም ያለ ምሳሌ ምንም ነገር አደረገ የለም። አፉን በምሳሌ ይከፍት ነበር። በአንድ ከተማ እግዚአብሔር የማይፈራ ሰውን የማያፍር አንድ ዳኛ ነበር ይላል። ዳኞቹን በተመለከተ በዘመናችን እግዚአብሔርን የሚፈሩ
በሰው የማፍሩ ዳኞች አሉ ከተባል በጣም ጥቂቶች ናቸው። በጣም ጥቂት ናቸው። እግዚአብሔርን የሚፈሩ የፍራተ የምሰማቸው ህሊና ያላቸው ዳኞች አሉ ለማለት በጣም ያስቸግራል። ቢኖሩም በጣም ጥቂት ናቸው። ዘመናችን ራሱ አስቸጋሪ ዘመን ነው። ፊልዱ ያው ጥሩ ነገር ይመስላል፣ ኳላ ግን አስቸጋሪ ነው ማለት ስማቸው ዳኛ ነው ግን ፍርድምን በአብዛኛው ዳኛ የሚበዛ በፍርድም ፍርድን የሚያዛቡ ናቸው። የእግዚአብሔር ቃል ሲናገር እውነተኛ ዳኛ እግዚአብሔር እንደሆነ ይናገራል። እቺ መበለት ሁልጊዜ ከባለ ጋር ላይ ፍረድልኝ ትላል ተለጅ ነበር። የዚህ ዳኛ ባህሪ ሁለት ነገር አለው። አንደኛውም እግዚአብሔርን የማይፈራ ነበር። እግዚአብሔርን የሚፈራ ሰው እውነትን ይፈርድ ነበር። እግዚአብሔርን አይፈራም ይሄ ሰውዬ። በሁለተኛ ደረጃ ደግሞ በሰው የማፍር ምንም ይሉኝታ የማይሰማው ነው። ሰው ምን ይለኛል ብሎ ነገሮችን የማደርግ ነው። በጣም ክፉ ዳኛ ነው። በጣም አመፀኛ ዳኛ ነው። ይቺ መበለት ግን ፍርድ የምትሻ ሴት ነበረች። ባለጋራ ነበራት። በባለጋራ ፍረድልኝ ያለች ሁል ጊዜ ትጨቀጭቆ ነበር። ሁል ጊዜ ታስቸግሮ ነበር። ከዛ ፍረድልኝ ትለው ነበር፣ ግን ለሷ ለመፍረድ አልፈለገም። ምክንያቱም የሱ ቢዝነስ ምክንያቱም እግዚአብሔርን አይፈራም ሰውየው። እፍረትም ደግሞ የማይሰማ ለሰው ክብር የሌለው ሰውዬ ነበር ዳኛው። ከዚህ የተነሳ ለሷ ፍርድ ለማድረግ አልፈለገም። እንደዚህ አለ በልቡ ማለት ነው። ምንም እግዚአብሔርን ባልፈራ ይላል፣ ሰውንም ባላፍር ይላል። ይህ ዳኛ ራሱ ያውቃል አመፀኛ ዳኛ እንደሆነ፣ እግዚአብሔርን እንደማይፈራ። እኔ እግዚአብሔርን አልፈራም ብሎ የምናገር ሰው ነው። እግዚአብሔርን እንደማይፈራ እና በሰው እንደማፍር ራሱ ስለሚያውቅ እንደዚህ አለ። ግን ይቺ ድሃ መበለት ስለምታደክመኝ እንዳታውከኝ እረፍ ስለነሳችኝ አለ። እረፍ ስለነሳችኝ ምን አለ? እፈርድላታለሁ አለ። እፈርድላታለሁ። እንደዚህ አለ፣ እንዳታውከኝ ከእንግዲህ በኋላ እፈርድላታለሁ። ምክንያቱም ጭቅጭቋን አልቻልኩም፣ ሁሌ ትነዘነዘለኛለች፣ እረፍት ነስታኛለች ብሎ እሷን ማየት አልፈልግም ብሎ ምን አደረገላት? ፈረደላት ይላል የእግዚአብሔር ቃል። ከዚህ በኋላ እንደዚህ አለ ጌታም አለ። ጌታም ጌታ ኢየሱስ ክርስቶስ ማለት ነው፣ የእግዚአብሔር ልጅ የናዝረቱ ኢየሱስ ጌታችን። ጌታም አለ አመፀኛ ዳኛ ያለውን ስሙ አለ። አመፀኛ ዳኛ እግዚአብሔር አለ እንደዛ ከሆነ አለ አመፀኛ ዳኛ እንደዚህ ከፈረደ አለ አመፀኛ ዳኛ እንደዚህ ከፈረደ እንኪያስ ቀንና ሌሊት ወደ እርሱ ለሚጮው ለምታገሳቸው ምርጦች አይፈርድላቸውም ይላል። አመፀኛ ዳኛ የማይገባው ከፈረደ እግዚአብሔር ደግሞ ለምርጦቹ ይታገሳል። እግዚአብሔር ለምርጦቹ በሚፈሩት ላይ ምሕረቱን አጠነከረ ይላል እግዚአብሔር ቃል ሲናገር። በሚፈሩ ሰዎች ላይ የእግዚአብሔር ምሕረት አለ። የእግዚአብሔር ምሕረት በሚፈሩ ሰዎች ላይ አጠንክሯል። እንኪያስ ቀንና ሌሊት ወደ እኔ ለሚጮው
ለምርጦቼ አልታገስምኒ ለምታገሳቸው ምርጦቼ አልፈርድልምኒ አለ። ብዙን ጊዜ እንደዚህ አይደለም ብሎ ሲናገር እፈርዳለሁ ማለት ነው። እንደዛ ብሎ ተናገረ። ፈጥኖ እፈርድላቸው አለ። እግዚአብሔር ዛሬ ወገኖቼ በተለያዩ ስፍራውናቸው የምትጨው ወደ እግዚአብሔር የምትጨው እግዚአብሔር የልመናችሁን ቃል ይሰማል። አንዳንድ ጊዜ ጸሎት የተሰማ አይመስልም። ሁኔታ ጸሎት እንዳልተመለሰ ይናገራል። እግዚአብሔር ግን ጸሎትን የሚሰማ አምላክ ነው። ሁልጊዜ ወደ እግዚአብሔር የምትጨው እግዚአብሔር የልመናችሁን ቃል ሰምቷል። እግዚአብሔር አላችሁን ሰምቷል። ለዳንኤል ራሱ መጀመሪያ 21 ቀን ጸሎት ሳይጸልይ መጀመሪያውኑ ጸሎቱ ተሰምቶት ነበር። ነገር ግን የፋርስ አለቃ የአየር አለቆች ገርበል መልክቱን ወይንም ደግሞ የጸሎቱን መልስ ይዞ ወደሱ እንዳይመጣ ተገዳደረው ይላል። ብዙን ጊዜ የሰይጣን ተግዳሮት አለ እንጂ የጸሎትዛችን መልስ እግዚአብሔር መልሷል። የጸሎቱ መልስ ተመልሷል። ስለዚህ በትግስት እግዚአብሔርን ጠብቅ። የምዋጋን ጠላትን ጸልይ። ያጋንንት ውጊያ ስላለ ነው። ብዙን ጊዜ ከእግዚአብሔር የሰማውን ከእግዚአብሔር የሚመጣው የጸሎት መልስ ወደኛ የማይደርሰው የአጋንንት ውጊያ ስላለብን ነው። ስለዚህ መዋጋት አለብን። ፈጽመን ጠላትን መዋጋት አለብን። እንደ እግዚአብሔር ቃል ማለት ነው። የዲያብሎስ ስራ እንዲያፈርስ የእግዚአብሔር ልጅ ተገለጠ ተብሎ ተጽፏል። ክብር ለእግዚአብሔር ይሁን። እንጂ እግዚአብሔር ይሰማል። አሜን። እግዚአብሔር የልመናሽን ቃል ይሰማል። እግዚአብሔር የልመናሽን ቃል ሰምቷል። እግዚአብሔር ይሰማል። ዝም ያለ እንዳይመስላችሁ። ነገሮች ስለማያውቁን እግዚአብሔር የሰማና ያልሰማ ለራሱ ላይ መስለን ይችላል። እግዚአብሔር ግን ሰምቷል። ስለዚህ ወገኔ እግዚአብሔር ይሰማል። አመጸኛ ዳኛ ሰውን ከሰማ ሁነተኛ ዳኛ የሆነ እግዚአብሔር የሰው ልጅ የሚያከብር የሰው ልጅ ፈጽሞ የሚወድ እግዚአብሔር የልመናዬን ቃል ይሰማል። ባለጋራ አንተን ሲያስቸግር፣ አስጨናቂ አስገባሪ አንተን ሲያስቸግር፣ መውጣትና መግባት ሲያቅት እግዚአብሔር ይፈርዳል። እግዚአብሔር ለቅዱሳን ይፈርዳል። ዛሬም እግዚአብሔር ለቅዱሳን የሚፈርድ ነው። ምንም እንኳ ጠላት ቢቋቋማችሁ እግዚአብሔር ስለናንተ ይሟገታል። እግዚአብሔር ስለአንቺ ይሟገታል። እግዚአብሔር ስለአንተ ይቆማል። አሜን። ማንም የማይረታ ጠበቃ ነው ጌታ ኢየሱስ ክርስቶስ። በእግዚአብሔር አብ ቀኝ የተቀመጠው ኢየሱስ ማንም የማይረታ ጠበቃ ነው። ጠበቃዎች ሊረቱ ይችላሉ። ያንተ ጠበቃ ግን ማንም ሊረታ አይችልም። ማንም የማይረታ በእግዚአብሔር አብ ቀኝ የተቀመጠ በክብር ላይ የተቀመጠ በዙፋን ላይ የተቀመጠ እግዚአብሔር ስለአንተ ይፈርዳል። ክብር ለእግዚአብሔር ይሁን። የእግዚአብሔር ሕዝብ ሆይ አትፍራ። የእግዚአብሔር ሕዝብ ሆይ አትፍሩ። ወገኔ ሆይ አትፍራ። ኢየሱስ ክርስቶስ ጌታ ነው። እግዚአብሔር ስለአንተ ይሰማል። የልመናሽን ቃል እግዚአብሔር ሰምቷል። የልመናሽን ቃል እግዚአብሔር ሰምቷል። ግን በትዕግስት መጠበቅ ነው። በእምነት መጠበቅ ነው። ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። ኢየሱስ ክርስቶስ ጌታ ነው። እግዚአብሔር ለጸሎታችሁ ችግር ለማለት መልሳለሁ ብሏል። ኤርሚያስ ራሱ እንደዚህ አለው በብሉይ ክዳን ወደ እኔ ጩ እኔም መልስልሃለሁ አለ። አንተም የማታውቀውን ታላቅና ኃይለኛ ነገርን አደርጋለሁ አለ። በጉድጓድ ውስጥ ብትሆንም እንኳ አለ እኔን መጥራት እንኳ ቢያቅት ያለ እግዚአብሔር አለ አንተም የማታውቀውን ታላቅና ኃይለኛ ነገርን አሳያለሁ አለ። የምታውቀውን ሰው የማታውቀውን ታላቅና ኃይለኛ ነገርን አሳያለሁ አለ። በማይመች ስፍራውን ሆናችሁ እንኳ እግዚአብሔርን ብትጠሩ እግዚአብሔር ይሰማችኋል። ከሰማይ ሰማያት እግዚአብሔር አቤቱ ብሎ ይናገራል። እግዚአብሔር እግዚአብሔር ሆይ ስትሉ አቤት ብሎ እግዚአብሔር ለሕዝቡ መልስ የሚሰጥ አምላክ ነው። እንደ አምላካችን እንደ እግዚአብሔር ያለ ምንም የለም። ቸር ነውና ምሕረቱም ለዘላለም ነውና ይላል እግዚአብሔር።
የእግዚአብሔር ምሕረትና ቸርነት ለሕዝቡ ሁሉ ጊዜ አለ። ክብር ለእግዚአብሔር ይሁን። ግን መጨረሻ ላይ ይሄንን ከተናገረ በኋላ አንድ ነገር ተናገረ። የሰው ልጅ በመድር ላይ በመጣ ጊዜ ምሕረትን ያገኘውን ይላል። በዘመናችን እናምናለን እንምሉ እኛም እናምናለን ብዙዎችም ያምናሉ። ከእምነት አልፎ ራሱ ብዙ ሃይማኖት ድርጅቶች አሉ። ስንት ሊቀጳጳስ አሉ፣ ስንት ፓስተሮች አሉ፣ ስንት አንተ የተባሉ ሰዎች ይያሉ። ግን የሰው ልጅ ተመልሶ በመጣ ጊዜ ማለት ነው ክርስቶስ ኢየሱስ ዳግም ይመጣል። ጌታ ኢየሱስ ክርስቶስ ከድንግል ማርያም እንደተወለደ 33 ዓመት በዚህ ምድር ላይ እንደተመላለሰ የእግዚአብሔርን አብ ክብር ካገለገለ በኋላ ከከበረ በኋላ ወደ እግዚአብሔር ወደ ሰማይ እንዳረገ ሁሉ ጌታ ኢየሱስ ክርስቶስ በክብር ይመጣል። የክርስቶስ ኢየሱስ ዳግም ምጻት ኢየሱስ ይመጣል። ኢየሱስ ይመጣል። አሁን ያለን ተስፋ ቃል ምንድነው? ኢየሱስ ይመጣል። ኢየሱስ ይመጣል። ዳግመኛ ኢየሱስ ይመጣል። ስጋ የለበሰው እንደዛ እንደተዋረደ እንደ ባሪያ መልክ ሳይሆን ጌታ ሆኖ ይገለጣል። ጌታ ሆኖ ንጉስ ሆኖ የነገስታት ንጉስ ሆኖ በክብር ነው የሚመጣው። በክብር መልአክ ታጅቦ ይመጣል። በዛን ጊዜ ግን አንድ ክፍተትን ያይ ነበር። እምነትን ያገኘውን ይላል። ዛሬ ወደ እግዚአብሔር ምን ጸልይበት እምነት እምነታችን ጸንቶ ይኖራል ወይም አይኖርም? ስለ ጸሎት መጨነቅ የለብንም። ስለ ጸሎት እመልሳለሁ ብለዋል። ስለ ጸሎት ችግር የለም እፈርዳለሁ ብለዋል። ነገር ግን እምነታችን ሰስተኖ ነው ይቆያል ወይ? እናምናለን ክርስቶስ ኢየሱስን እስከ መጨረሻ እስከ ዕለተ ሞታችን ኢየሱስን እናምናለን። ጌታ ኢየሱስ ክርስቶስ በክብር በሚመጣበት ጊዜ እምነታችንን ያገኘውን። ይሄ ለእያንዳንዳችን ቀላል ጥያቄ እንዳይመስላችሁ። ጥያቄን በእኛ ላይ ጥሎ ሄዷል። ስለዚህ እምነታችንን ጸንተን መጠበቅ ያስፈልጋል። ሁልጊዜ ያመንክ እንጂ ያላመንክ አትሁን ይላል። በእምነት የእግዚአብሔር ሥራ ሁሉ በእምነት ነው ይላል። የእግዚአብሔር ቃል ቅን ነው ይላል። ሥራው ሁሉ በእምነት ነው ይላል። ጻድቅ ግን በእምነት በሕይወት ይኖራል ይላል። ጻድቅ እንዴት ነው የምኖረው መሰላችሁ? በእምነት በሕይወት ይኖራል። ዛሬ ወገኖች እምነታችንን ጸንተን መጠበቅ ያስፈልጋል። ጸንተን ሁልጊዜ ማለት ነው እግዚአብሔር ከኛ የምጠብቀው የእምነታችን መጥፋት እግዚአብሔር ከኛ አይፈልግም። አንድ ቅንጣት እምነት ምን እንኳን ብኖራችሁ ብሎ ነው የምናገረው። እኛ እኮ እግዚአብሔር ያመን ሰዎች ነን። ሰማይና ምድርን የፈጠረ ነገስታትን የምሽር መግደልና ማኖር የምችል ሰው ከሞተ በኋላ ደግሞ ወደ ሲኦል ወደ ገሃነም እሳት መክተት የምችል ኃይል ነው። ይህ ማለት ቀላል አምላክ እንዳይመስላችሁ። እግዚአብሔር በእውነት የምሕረት አምላክ ነው። በሌላ አንጻር ግን ጻድቅና ቅን ፈራጅ ነው። ስለዚህ የእሳት ባህር አለ። በእውነት አምላካችን ይላል ጳውሎስ፣ አምላካችን ይላል የምባላ እሳት ነው ይላል። በእምነታችን መጽናት ያስፈልጋል። እምነታችን መተው የለብንም። ራሳችን ነው የምንጎዳው። ፍጻሜያችን እንዲያሳምር ሁሉ መጸለይ ያስፈልጋል። ከመንግስተ ሰማያት ጌታ ኢየሱስ ክርስቶስ በክብር በሚመጣበት ጊዜ ከምደሰቱ ወገኖች መሆን ያስፈልጋል። ከሚያለቅሱ ልቅሶና ጥርስ ማፋጨት ከሚሆንባቸው ሰዎች መካከል ሳይሆን እግዚአብሔር የምደሰትባቸው። ኑ የአባቴ ብሩካን፣ ምድር ከተፈጠረች ጀምሮ ለእናንተ የተዘጋጀውን በረከት ውረሱ። ከዛ ውስጥ መሆን አለብን እንጂ ለዲያብሎስና ለሰይጣንና ለመላእክቶች ወደ ተዘጋጀ ቦታ እንድንሄድ እግዚአብሔር አይፈቅድም። ዛሬ ግን እድል አለን። ወደ እግዚአብሔር ብንመለስ እንደ እግዚአብሔር ሐሳብና ፍቃድ ብንሆን ምን አለ መሰላችሁ? ሰማይ በረከተኛ ነው።
ክብር ለእግዚአብሔር ይሁን። በሰማይ ላይ ተወደደ ቅዱስ የእግዚአብሔር ሐሳብ በሕይወታችን መፈጸም ያስፈልጋል። ክብር ለእግዚአብሔር ይሁን። ስለዚህ ቀና ብለን መቆም እንድንችል እግዚአብሔር ይርዳን። ጌታ ኢየሱስ በክብር በሚገለጥበት ጊዜ ቀና ብለን አንገታችን ሳንደፋ ደስ እያለን በጭብጨባ ክርስቶስን እንድንቀበል እግዚአብሔር ይርዳን። ስለ ጸሎታችሁ አትጨነቁም። እግዚአብሔር የልመናችሁን ቃል ሰምቷል። የልመናችሁን ቃል እግዚአብሔር ሰምቷል። መቼ ነው የምመለሰው? በእግዚአብሔር ሰዓት። የኛ ኮንትሪቢሽንም አለ። ማፋጠን አለብን። የኛ ህይወት ዳገት ራሱ ችግር ያመጣል። የህይወታችን ዳገት፣ የልባችን ዳገት፣ የልባችን ቁልቁለት፣ የልባችን ምድረበዳ እንኳን ጸሎታችን ወደኛ እንዳይመጣ ያደርጋል። ነገር ግን ልባችን ለእግዚአብሔር ስሙዝ መሆን ያስፈልጋል። እግዚአብሔር ይርዳን። ልባችንን ቅን ያደርግልን። ጌታ ኢየሱስ እምነት በሚፈልግበት ጊዜ እምነት ከሚያገኝባቸው ሰዎች መካከል ያደርገን። ይህንን እያልኩ የዛሬን ፕሮግራም በዚያ በቃለው። የኦሮምኛ ፕሮግራም ከዚህ በኋላ ይቀጥላል። የአብርሃም በረከት፣ የይስሐቅ በረከት፣ የያዕቆብ በረከት፣ የዮሴፍ በረከት፣ የነቢያት፣ የሐዋርያት በረከት፣ የጌታ ኢየሱስ ክርስቶስ በረከት፣ የመንፈስ ቅዱስ በረከት፣ የአዲስ ኪዳን በረከት፣ የመንግስተ ሰማያት በረከት ከሁላችሁ ጋር ይሁን። እግዚአብሔር ጠብቀን፣ እግዚአብሔር ሰላሙን ይስጠን። በአብ በወልድ በመንፈስ ቅዱስ አንድ አምላክ ከዘላለም እስከ ዘላለም ከትውልድ እስከ ትውልድ ድረስ አሜን አሜን። ለሆኑ እግዚአብሔር ቢፈቅድ ብኖር ሌላ ጊዜ ደግሞ በሌላ እግዚአብሔር በሚሰጠኝ ቃል መሰረት እስከምመጣ ድረስ የእግዚአብሔር ጸጋ ይብዛላችሁ እያልኩ የዛሬም ፕሮግራም በዚህ ላይ ቋጫለሁ። ሻሎም።